ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በኮሜንት በውስጥ በጠየቃችሁ መሰረት ማለት ነው አድሰንስ አካውንታችን እያሳየን አይደለም ብላችሁ ለጠየቃችሁኝ እንዴት ማየት እንደምችሉ ነው ማሳያችሁ። እንዴት በቀላሉ ማየት እንደምችሉ ነው ማሳያችሁ። እኔ በክሮም ገብቼ ያሳያችኋለሁ። ክሮም ላይ ያው ጎግል አድሰንስ እዛ ላይ ገብታችሁ ማየት ትችላላችሁ። ነው ያው ኦልሬዲ ከፍቼዋለሁ። እዚያ ሆም ፔጅ ነው ይሄ። ጎግል አድሰንስ እዚህ ላይ ገብቻለሁ። ይኸው እንደምታዩት አሁን ገብቻለሁ። ይሄ ሆም ፔጅ ነው። ከዛ ወደ እንትኑን ለማየት ስትፈልጉ እዚህ ጋር ዙም አድርጌ ማሳያችሁ፣ በስተግራ በኩል ሶስት ሰረዝ አለ። እሷን ክሊክ ታደርጋላችሁ። ሶስት ሰረዙን ክሊክ ካደረጋችሁ በኋላ እዚህ ጋር ፔመንት ኢንፎ የሚላል። እዚህ ጋር ወደ ታች ጋር ፔመንት ኢንፎ፣ ዙም አድርጌ ማሳያችሁ፣ ፔመንት ኢንፎ የሚለውን ክሊክ ታደርጋላችሁ። አንድ ጊዜ ክሊክ ስታደርጉ እዚህ ጋር የሚመጣላችኋለ እዚህ ጋር የሚመጣላችኋለ ክሊክ ስታደርጉት ማለት ነው። እዚህ ጋር ይኸው እንደዚህ 00 ብሎ ነው ባላንሳችሁን የሚያሳያችሁ። 00 ብሎ ነው ባላንሳችሁን የሚያሳያችሁ። እዚህ ጋር አሁን ይሄንን ሂሳብ ለማየት እዚህ ጋር ዙም አድርግ የማሳያችሁ ፔመንት አካውንት የሚል አለ። ፔመንት አካውንት አድሰንስ የሚለው እዚህ ጋር እቺን የአቅጣጫ ምልክት ወደታች ያለችው እሷን ክሊክ ታደርጋላችሁ። እሷን ክሊክ ስታደርጉ እዚህ ጋር ሁለተኛው ላይ ያለው ዩቲዩብ ኢትዮጵያ ዩሮ የሚለው አለ። እሷን ክሊክ ታደርጋላችሁ። ክሊክ ስታደርጉ አሁን ያላችሁን ባላንስ ያሳያችኋል ማለት ነው። እስካሁን ያላችሁን ባላንስ ይኸው ባላንሳችሁን ያሳያችኋል። ቅድም 00 ነበር እያሳየኝ የነበረው። አሁን ያላችሁን ባላንስ ያሳያችኋል ማለት ነው። እንደዚህ በቃ ድጋሚ ገብታችሁ ሲጠፋባችሁ መልሳችሁ እዚህ ጋር እቺ እንደዚህ ሆኖባችሁ ስታገኙት እዚሁ ጋር ገብታችሁ ነው የምታገኙት። እዚሁ ጋር ገብታችሁ አሁን ዜሮ ነው። አጋጣሚውን ሞታችሁ ስገቡ እንደዚህ ካሳያችሁ መልሳችሁ እዚሁ ጋር እናንተ እችኛዋን የአሁኗን ያሳየኋችሁን ማለት ነው የአሁኗ ያሳየኋችሁን እሷን ክሊክ ስታደርጉ ሂሳባችሁን ይኸው እንደዚህ ያመጣላችኋል ማለት ነው። ሂሳባችሁን ያመጣላችኋል። እሺ፣ እንደዚህ እየገባችሁ ማየት ትችላላችሁ ማለት ነው። እዚህ ጋር ሲጠፋባችሁ ድጋሚ ገብታችሁ ማየት በእንደዚህ አይነት ሁኔታ ማየት ትችላላችሁ ማለት ነው። ይህ ይመስላል እንግዲህ አሁን ሂሳባችሁ አላሳይም ላላችሁ በእንደዚህ አይነት መልኩ ማየት ትችላላችሁ። አድሰንስ ላይ ያላችሁን ሂሳብ ማየት ትችላላችሁ። ሂሳባችሁን በእንደዚህ አይነት ሁኔታ ማየት ትችላላችሁ ማለት ነው። የጠየቃችሁኝ እንደመለስኩላችሁ ተስፋ አደርጋለሁ። አሁንም ያልገባችሁ ጥያቄ ካለ በውስጥ መጠየቅ ትችላላችሁ። እንድሰራላችሁ የምትፈልጉት ቪዲዮ ካለ ሁሉንም እሰራላችኋለሁ፣ ጠይቁኝ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች እንዲደርስ ይህንን ሁሉ ያላወቁ ካሉ ሼር አድርጉ፣ ሼር አድርጉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።